እግዚአብሔር መልካም ነው ስሜ ነው ማለት እኔ አሁን የሄድኩበት የነበረው መንገድ አሁን ብዙ ሰው ሊደነግጥ ይችላል በተለይ ፋሚሊ አካባቢ ያለ ሰው በጣም ሊደነግጥ ይችላል እኔ አዲክሽን ውስጥ ነበርኩ ለምሳሌ ማንንም ሰው አያውቅም ሁሉ በአንተ ብቻ ይድናል ሁሉ ካንተ ብቻ ሆኗል ከዛ ባሻገር በሙዚቃው ህይወቱም ውስጥ የነበርክ አንዳንድ መድረኮች ላይ የመታየት ነገር ለምሳሌ ትላልቅ የሚባሉ የከተማ ሆቴሎች አካባቢ ሴኩላር ሙዚቃ ምን ነው ለመዝሙር ውጭ ያለውን ዘፈን አይነት ነገሮች ለመስራት የሄድክባቸው ርቀት እንደዛ ነበርና ምን ያህል ከባድ ነበር ምልህ በእንደዚህ አይነት ቤተሰብ ውስጥ አድጎ በዛ አይነት ነገር ውስጥ ኖሮ በእንደዛ አይነት ህይወት ውስጥ ለማለፍ መወሰን ከየትኛው ጀምር ከሱሱ ልጀምር ሁለቱም ተመጋጋሚ ናቸው ሙዚቃን በማስተርስ ደረጃ ተምራል እና እኛ በቃ ሙዚቃ መማር ብለን ስናስብ በትንሽ ወቀታችን ነው ማለት በቃ የሆነ ኪቦርድ በቃ ችየዋለሁ ምን ነው ነገር እኛ ትንሽ ልጆች ሆነን ተምረን ነበርና በቃ ችየዋለሁ እና ወጣን ይሄው ሙዚቃ ሳንደርስ ቀረን አይ ካንት ሴ ዳት ማለት በማስተርስ ደረጃ ሲባል ሙዚቃን መማር በጣም ትልቅ ደረጃ ይመስለኛል አዎ ትልቅ ነው ምንድነው በማስተርስ ሌቭል የተማረ ሙዚቀኛ ስለ ኢየሱስ ስለሆነ ለመስማት እድል አገኙ ሁሉ ለመስማት ፈቃደኛ ለሆኑ ሁሉ የሚመጥን መሆን ስላለበት በላይቭ ፕሮዳክሽን እዛው አንድ ቦታ ሙዚቀኞቹም ባክ ቮካሊስቶቹም አብረው የሚዘምሩ ወንድምናቶቹም ሁሉም በተሰበሰቡበት እና ኮንትሮል ኦዲየንስ ባለበት አንድ ቬን ውስጥ ነው ልናረጋው እየተዘጋጀን ያለ ነው ተመልካቾቻችን ኪያሾ በተመሳሳይ ሰዓት እንደገና ወደ እናንተ ብቅ ብሏል የባለፈው ሳምንት ፕሮግራማችንን ተከታተላችሁ ሐሳባችሁን ምክራችሁን ስለሰጣችሁን እጅግ አድርገን እናመሰግናለን የዚህንም ሳምንት ደግሞ ፕሮግራማችንን ተከታተላችሁ እንደዚሁ ከታች ባሉ አድራሻዎቻችን ሐሳባችሁን ምክራችሁን እንድታካፍሉን አደራ እንላችኋለን ዛሬ እንግዳ አርጌ ጋብዝኩላችሁ ላሻፍቃዱ ይባላል ዘማሪ ነው በሙዚቃ እስከ ማስተርስ ዲግሪ ድረስ የተማረ ሙዚቀኛም ነው እንደገና ሙዚቃ ትምህርትም እንደዚሁ አስተማሪ ነው በቅርብ እንደምታስተውሉት ከአንድ አመት በፊት እንደገና የሚል ልዩ የሆነ ዝማሬ ሰጥቶን ነበር በቅርብ ጊዜ ደግሞ ስላንተ ሚል ቁጥር 2 አልበሙን ወደኛ ያመጣ ነው ከሱ ጋር ቆየት ያሉ ሐሳቦችን እንዲሁም ከአዲሱ አልበሙ ዙሪያ አንዳንድ ሐሳቦችን እየተጫወተን ከእናንተ ጋር ቆያለን አብራችሁ ላሻ ወይ እንዴ ነህ አለሁ ያገሬ ሰው ካብሮ አደግ አትሰደድ ይላል እና እኔ ጋር መምጣት አልነበረብህም ብዙ ለምን ሚስተር ታውታለህ ብዙ ሚስተር እንዳለው ታብዬ ነውና ነው just ለጫውታ ያክል እኛ የምናውቀው በእስራኤል ፍቃዱ ነው ያደከው ከዛ የሆነ ቀን ላይ ላሻ ፍቃዱ የሚባል ዘማሪ አሉኝ ማን ነው አዲስ ልጅ ነው ምናምን አልኳቸው ከዛ ሲያሳዩኝ እንዴ የእስራኤል ፍቃዱ ቆጮው አለ እና ኦፊሻሊ ስምህ ተቀይሯል ኦፊሻል አዎ በእውነት ምን አለው ምክንያት አለው ላሻ ፍቃዱ ላይ ቀየርከ ያን ያህል የተለየ ትልቅ ምክንያት የለውም ግን ላሻ አንተ ማወቅ ነበረብህ ላሻን ራሱ ቤት ምጠራበት ስም ነበር ከልጅነቴ ጀምሮ በተለይ እናቴ ላሻ ነበር የምትለኝ እና የሷን ማለፍ ተከትሎ ለማስተዋሻ ነው ወደ ላሻ ያዞርኩት አሁን ግን ቅርብ ጊዜ አባቢ ገጄ እንዴት ነው ላሻ የተባልኩት እናም ብዬ ስጠይቀው ራስህን ነው ያልከው አለኝ ልጆኜ ስም ማን ነው ስባል እስራኤል ማለት አቀቶ ነው ላሻ ያልኩት ስለዚህ አሁን እኮ ላሻ ማለት እስራኤል ነው ማለት ነው በጣም ደስ ይላል እኔ ኖርማሊ ኪያ የሚለው ልክ እንዳንተ ላሻ ነበር የኔ የሰፈር መጠረ አዎ እኛም በኪያ ነው ምን በኪያ ነው እና ወደ ከተማ አምጥቶ እንደይዝነኝ ያደርገው ያንተ ወንድም ነው ቆይ እና ወራሱ ካዱ ከተማ መካከለ አንድ ቀን ኪያ ሲል ማን ነው የልጅ ሲባል ኪያ ነው ተባለ በዚህም ደግሞ ሚዲያ ሆነ ማለት ነው እና በጣም ደስ ይላል ከቆዬ ጋር ካንተ ጋር ያው ሰፈር ብዙ አብሮን በተለይ እንደኛ ቤተሰብ በደንብ ተጠቅመናል በመንፈሳዊ ነገርም እየመጣን ጥሩ ጊዜ ነበርንና አንዳንድ ጉዳዮችን እያነሳን እንዲና እንደዛ ይላል እንደ ያለ እንደገና አንድ አመት ሞላው
አለፈው ከአልበሙ ቆጣውን ሁለት አመት ሊሆን ኦገስት ላይ ሁለት አመት በጣም ደስ የሚሉ መዝሙሮች አሉ። አንዳንዶቹ እናያቸዋለን። ምን አየው መሰለህ? ለምሳሌ አንዳንዶቹ የመሞገትም ጉዳይ አላቸው። አካሄዳችንን ትንሽ እንትን ያደርጋሉ። አሁን ስለ እውነት የሚለው ራሱ ትንሽ እንትን ያደርጋል። በኋላ እንተነትነዋለን። አሁን አባል አይደለም ራሱ በጣም እንትን ያደርጋል። እና ይሄ የሙግት ነገር ቤተሰባዊ ነው ወይ? ማንሳት ፈልኩ ለምንድን ነው? ፖል በጽሁፍ ይሞግተናል። አንተ በመዝሙር እየሞገትከ ነው ወይ ብዬ ነው። ሊሆን ይችላል። ያው እንተ ፍሬ ከዛፍ ብዙ ርቆ አይወድቅም ይባላል። ስለዚህ ሩትህ ማተር ያደርጋል። ቤት ተማጋሽ ናቸው። እኔንም በሙግት እያሰቃዩ ነው ያደግኩት። ስለዚህ እሱ ማተር ያደርጋል። ግን ሁሉም ሰው በየተሰለፈበት ቦታ ውስጡ ያሉ ክርክሮች ይኖራሉ። አንዳንዴ ነው ከውጪ ከሚያየው ነገር ጋርም ስፔሻሊ ደግሞ እውነትን የምትፈልግና ቀጥተኛ ነገር የምትፈልግ ከሆነ የሙግት አይነት ነገሮች ይኖራሉ። ክፋትም አላቸው ብዬ አላስብም። መጽሐፍ ቅዱስ ላይም መዝሙረ ዳዊት ላይም ምሳሌ ላይም መክብብ ላይም ከራስ ጋም አይነት ሙግት ካለው ከሰራው እንዲጉቃም ያለ ሙግት ይኖራል። ከእግዚአብሔር ጋም ሙግት ይኖራል። ስለዚህ ከእንደ ኤርሚያስም ጭምር ማለት ነው። ስለዚህ ችግር አለው ብዬ አላስብም። ይኖረዋል። በጣም ቆንጆ ነው። እና እንግዲህ ይሄ አዲሱ ደግሞ በየትኛው ቀለም እንደሚመጣ በኋላ ላይ እንግዲህ እንጫወታለን። ያኛው ላይ በጣም ቆንጆ ቆንጆ መልእክቶች አሉት። ስለ ራስህም እንደገና የተቀኛቸው ነገሮች አሉ። መዝሙሩ በተለይ ከራስ ህይወት ጋር ተነክቶ የሚመጣ ነገር ሲሆን ሰዎች ጋር ቆንጆ ነገር ይልካል። እና ቅድም እንዳልኩት ያው አብረን ስለነበርን አንድ አካባቢ ላይ ምናምን እናውቃለን። እና እድገት ጀምሮ በክርስቲያን ቤተሰብ ውስጥ ነው። እና ፓስተር ፍቃዱ በጣም የተወደዱ ለእኛ ሁሉ መጋቢ የሆኑ ሰው ናቸው። ብዙዎቻችንን መንፈሳዊ ነገር ላይ በጣም ትልቅ አስተዋጽኦ ያደረጉ አባት ናቸው። ምን ላነሳል ፈልጌ ነው፣ ክርስቲያን ቤተሰብ ውስጥ አንተ እንደወጣት እንደ አገልጋይም ማደግ ጥቅምም ጉዳትም ይኖረዋል ብዬ አስባለሁ። አንዳንድ ጊዜ አካባቢያችን ካሉ አጥቢያ ቤተክርስቲያን ስንሄድ ከምናያቸው አብረውን ካደጉ ልጆች ከሌሎችም እንዲህ ራቅ ብለህ ከምትሰማቸው እገሌ እኮ የቤተክርስቲያን ሽማግሌ ልጅ ነው ይባላል አንዱ ሰው ለምሳሌ በተለየ አይነት ስታየው፣ አንዳንዱ ደግሞ በጣም ጥሩ መንገድ ላይም ሆኖ ስታየው የእገሌ እኮ ልጅ ስለሆነ ነው እኮ ይባላል። እና ያን እንዴት ታያለህ አንተ? እንደዚህ ነው ብለህ የምትወስነው አይነት ነገር አይመስለኝም። ግን እንዲሁ በደፈነው ለዚህ ዓለም ለዚህ ጨለማ ዓለም ለዚህ ለወደቀ ኮራፕትድ ለሆነ ዓለም ኢየሱስን የመሰለ የምስራች ኢየሱስን የመሰለ መፍትሄ የለም። በምንም አይነት መልኩ ይሁን ያንን የሚያስተዋውቅ ቤተሰብ ውስጥ መወለድ ከምንም ነገር ጋር ማታወዳድረው እድል ነው። ኢየሱስ ቤት ውስጥ ሆኖ እዛ ቤት ውስጥ መወለድ በጣም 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 ትልቅ በረከት ነው። ሶ አንድ ሰው ክርስቲያን ቤተሰብ ውስጥ ሲወለድ በቃ ትልቅ እድል ነው። ዋጋ ሳይከፍል እንዲሁ ስለ ኢየሱስ ይሰማል። በዛ ላይ ደግሞ በፎርማቲቭ ስቴጅ ገና ያንግ ሆኖ በደም መታጠፍ በሚችልበት ሰዓት ስለ ኢየሱስ ይሰማል። በእግዚአብሔር ቃል መገራት ይችላል። ይሄ በጣም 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 ፕራይስለስ የሆነ እድል ነው። ከዛ ግን ወደ ሪሊጂየስ ፕራክቲሱ ስንመጣ የተወሰነ ጥሩ ያልሆነ ሳይድ ሊኖረው ይችላል። እንደየ ቤተሰቡ ሁኔታ ማለት ነው። በተለይ ደግሞ ነገሮች በግድ ኢምፖዝ የሚደረጉ ከሆነ ይሄ ልጆች ገብቷቸው የጌታን ፍቅር አንደርስታንድ አድርገው ፈቅደው ጌታን እንዲከተሉ ኢንካሬጅ ከማድረግ ይልቅ ነገሮችን ኢምፖዝ ወደ ማድረግ እና ወደ ጀጅመንት ወደ ማስጨነቅ ከሄደ ሰው በተለይ ቲኔጅ አካባቢ ሲደርስ ሪቤሊየስ የመሆን የማመፅ አይነት ቴንደንሲ ይኖረዋል። ናቹራሊ የሆርሞንም ምናምን ጉዳይ ስለሆነ በዛን ሰዓት ከዛ በተቃራኒ መንገድ እንዲሄድ እድሎች ሊከፍት ይችላል። ስለዚህ በዛ መልኩ የተወሰነ ሳይድ ሪዛልት ሊኖረ ይችላል። አንዳንዴ ደግሞ በእኛ ኬዝ ብዙ አልነበረም። በእኛ ቤት ኬዝ ግን የቤተሰብ መሪዎች ወይም አስተዳዳሪዎች በአገልግሎት በጣም ቢዚ የሆኑ የተያዙ ከሆኑ ምናልባት ልጆቻቸውን ለማድረቅ ለመግራት ጊዜ የሚያጡ ከሆነ ከልጆቻቸው ጋር የመለያየት አይነት ነገር ሊፈጥር ይችላል። ወይም ያለመተዋወቅ አይነት ጌታንም ደግሞ በትክክል ቤት ውስጥ ሪፕሬዘንት ማያደርጉ ከሆነ
የቤተሰብ መሪዎችም ቤተሰቦቻቸውንም ጭምር ያገለግላሉ ውጭ ብቻ አይደለም ስለዚህ የውጭውን አገልግሎት ሰክሰስ ብቻ አስበው ቤት ውስጥ ጌታን ማያሳዩ ከሆነ በቃ ቤት ውስጥ ጌታን የማይረዱ ወይም ደግሞ ሚስ ሪፕሬዘንት ስለሚደረግ ጌታን የመጥላት አይነት ነገር ሊፈጠር ይችላል የአገልጋይ ልጆች ይባላል የአገልጋይ ልጆች አገልጋይ የመሆኑን ፍላጎት ያጣሉ የሚባል አይነት ነገር ይነሳል ከምንድነው አሁን አንተም ትንሽ ነክሰዋል ለምሳሌ ከአገልግሎት ቢዝነስ ትንሽ ቀደም ባለው ጊዜ ደግሞ እንደምታስተውሰው የአገልጋይ ህይወት በራሱ የሚናፈቅ ህይወት አይደለም በቻሌንጅስ በመከራ ውስጥ ነው ፋይናንሻሊ ችግር አለ እንደገና ደግሞ የወንጌል ተግዳሮቱም በዛው መከራ አለና አንተ ዘማሪ ሆናለሁ አገልጋይ ሆናለሁ ብላስ በጣውቀን አላክ እንዴት ገባህ ቢየንማ ለምሳሌ አብረን ያለን ምናምን ፖል ትንሽ ኪቦርድ ይሞክር ነበር ምናምን መዝሙር ማከባቢ አንዳንድ አቋራጭ ያደረግ ነበር የጻፋቸው መዝሙሮችም አልባረ አው ነገር እና እኔ ኢላሻን ግን በዛ ላይ አይቼዋለሁ ትራሻ እና እንዴት እንደዛ ገባል ድል የፈጠረልኝ እኔ ኢን ጀነራል መንፈሳዊ ነገር ስፔሻሊ ወደ አገልግሎት እንድቀርብ ድል የፈጠረልኝ የትምህርት ቤት የክርስቲያኖች ህብረት አታ ዩኒቨርሲቲ ያለ ማለት እዛም ሳልደርስ ሃይ ስኩልም ካየር ጤና ፌሎሺፕም ጀምሮ ከዛ ደግሞ ኤስኤስ ወይም ከፍተኛ 23 ፌሎሺፕ ከዛ ደግሞ ዩኒቨርሲቲም ጀነራል ፌሎሺፕ የመሳሰሉት ናቸው ወደ አገልግሎት እንደመጣ የመሳብድል የፈጠሩልኝ የመጀመሪያም መዝሙር የጻፍኩት የሚመስለኝ ከፍተኛ 23 ፌሎሺፕ ሆኜ እዛ አየር ጤና ለወጣ አካባቢ ያለኝን ጊፍት ኖቲስ የሚያረጉ ሰዎች ወደ ኳየር እንድገባ አረጉኝና ግን ብዙ እዛ ማገልገል አልቻልኩም በመዝሙር ወደ ኤስኤስ ከገባው በኋላ እዛ የኳየር ሊደርም የመሆን ቻንስ አግኝቼ ነበር ስለዚህ መዝሙር የመጻፍም ሙዚቃ የመጫወትም ኳየሩም አልበም ነገር ለመስራት ሞክሮ ሙዚቃ አካባቢም እንድሳተፍ ምናምን ቻንስ ፈጥሮልኛል ያ ከዛ በኋላ ነው ያለኝን ነገር ያያየው እየተሳብ ወደዛ የመጣሁት እንጂ የሆነ ፖይንት ኖሮ እኔ ዘማሪ ነኝ አልኩበት ጊዜ ያለ አይመስለኝም እንደውም አብዛኛውን ጊዜ ማስበው ወደ ሙዚቃ የሚሳብ ነገር እንዳለ ነው እንጂ ወደ መዝሙርና አገልግሎት የሚሳብ ነገር ብዙ ነገር አንነበረኝ ያ ማለት አሁን ቀደም ስንስቅ ነበርና ሙዚቃን በማስተርስ ደረጃ ተምራል እና እኛ በቃ ሙዚቃ መማር ብለን ስናስብ በትንሹ አውቀታችን ነው ማለት በቃ የሆነ ኪቦርድ በቃ ቺዮሎ ምን ለው ነገር እኛ ትንሽ ልጆች ሆነን ተምረን ነበርና በቃ ቺዮሎ እና ወጣን ይሄው ሙዚቃ ሳንደርስ ቀረና አይ ካንት ሴ ዳት ማለት በማስተርስ ደረጃ ሲባል ሙዚቃን መማር በጣም ትልቅ ደረጃ ይመስለኛል አዎ ትልቅ ነው ምንድነው በማስተርስ ሌቭል የተማረ ሙዚቀኛ ያው እንደ የትምርቱ ነው ማለት አሁን በሙዚቃ ለምሳሌ ማስተርስ ኤትኖሙዚኮሎጂ አለ ለምሳሌ ፎክሎር ነክ ነገሮች የካልቸራል ቲዮሪ ነገሮችና ያው ባህላዊ ሙዚቃ አካባቢ ነው በሚዚክ ኤጁኬሽን ማስተርስ የሚሰራ ሰው ይኖራል ሙዚቃ የሙዚቃ ትምህርት ላይ ስፔሻላይዝ የሚያደርገው ሙዚክ ቴራፒ ቢማር አንድ ሰው ሙዚቃን ያው ለቴራፒቲክ ሰርቪስ መጠቀም ላይ ነው የሚያተኩሩ እንደዛ ያለ የተለያየ ስፔሻላይዜሽን ይኖራል በፐርፎርማንስም እንደዛ የሚሰጡ ኢንስቲትዩሽኖች አሉ እንደ ድል ሆኖ እኛ ጋር ያለው እኔ ተማርኩት ያሬድ የሙዚቃ ትምህርት ቤት ነው አዲስ አበባ ዩኒቨርሲቲ እዛ እኔ አሁን ለውጦች ሊኖሩ ይችላሉ እኔ በነበርኩበት ሰዓት ሚክስ አይነት ነገር ነበር የካልቸራል ቲዮሪ ነገሮችም የኤትኖሙዚኮሎጂ አይነት ታይፕ ኮርሶች ነበሩ የፐርፎርማንስ ሞደርንም ካልቸራልም ማሲንቆ ጫወት ነበር ዲግሪም ይያለው ማስተርስ ላይም እንደዛ ሞክረያለው ፐርፎርማንስ ላይ ፎከስ ያደረጉ ነበሩ ቴሲሴን ደግሞ የሰራውት የያሬዳ ሙዚቃ በአድማጮች ላይ የሚፈጥረውን የስነ ልቦና ኢፌክት ነው የሰራውት ያው ይሄ ዲቴል ስለ ኒውሮ ሳይንስ ምናምን ገብቼ ሳይሆን እንዲሁ ከሊስነርስ ኤክስፒሪየንስ ኢንተርቪው ተደርጎ እንደዛ አይነት ምን አይነት የስሜት አይነቶች የሚለውን ነው የሰራውትና ተሰብስቦ የሆነ ከእያንዳንዱ ሚክስ ነው ማለት ይቻላል ግን ያው ማስተር ሲባል እንደዛ ነው በዛ መጠን ራሱ ለሙዚቃ መሄድ እኮ በጣም ደስ የሚል ነገር ይመስለኛል ማለት
ታለንት ናውቀው ታለንት ላይ በተወሰነ መማር አንድ ነገር አለ እንደው ደሞ በትምርት ቤት እጄ ደሞ ትንሽ ላስፋው የሚለው በጣም ቆንጆ ነው ካሁን እኮ ያንተ ከትምርት ቤት ደሞ በደንብ አልፎ ደሞ ለሁለተኛ ዲግሪ ድረስ በደንብ አሳፍተ የመማር ነገርና በጣም ደስ ይላል ወደ መዝሙሮች ልምጣ ለምሳሌ አሁን ቁጥር 1 አልበም እንደገና በጣም በቃ ማለት ደጋግመህ የምትሰማው መዝሙር ነው እና በጣም የምትወደው ኦልሞስት ብዙዎቹ በጣም የምወዳቸው አንዳንዶቹ ደግሞ በተለየ የኔ ፌቨሪት ናቸው እና ምን ላነሳልህ ነው እንደገና ነው የጻፍክበት ነገር ምክንያቱም ካንተ ጋር ቀጥታ እንዲህ መንገድ አለው ብዬ ስለማስብ ነው እና ምንድን ነበር ስትይሽ እንደገናም ሌሎች የተወሰኑ መዝሙሮችም ፐርሰናል ቴስቲሞኒዎች ናቸው ስፔሲፊክሊ ስለ እንደገና ለማውራት ተቀላላ የላይፌ ምስክርነት ነው በቃ ከእግዚአብሔር ጋር ያሳለፍኩት ህይወት ምስክርነት ነው እኔ እንደምታውቀው ያው ክርስቲያን ቤተሰብ ውስጥ ነው ያደኩት ክርስቲያን ሆኜም ነው ያደኩት ግን የተወሰነ ፖይንት ላይ የህይወት ፖይንት ላይ ብዙ እግዚአብሔር ከመፈልጋቸው ነገሮች ወጥቼ ነበር አምጬ ማለት ነው ተሳስቼ ምናምን ሳይሆን በቃ አልፈልግም ብዬ ትቼ ወጥቼ ነበር ያንድ ቀን የዲሲዥን ጉዳይ አይደለም የኮሙሌቲቭ ነገሮች ኮሌክትድ ሪዛልት ነው ግን ስፔሻሊ 2008 2009 አካባቢ ቶታሊ ትቼው ነበር እንደውም ሌሎች አማራጮችን ቼክ ያረኩ ነበር እንደ ሪሊጅንም ማለት ነው ክርስቲያኒቲን ትቼ ሌሎች ነገሮችን ሌሎች ቅዱሳት መጻሕፍትን ቼክ ያረኩም ነበር እና እግዚአብሔር ይመስገን ያው እግዚአብሔር ፕላኑ ስለነበረ ለማስተማር ያው መጀመሪያ መቀሌ ነበር 2009 ሄድኩት ከዛ 2010 ጅማ ዩኒቨርሲቲ ለማስተማር በሄድኩበት በጣም ጌታ ይባረከው ዳዊት ፋሲል የሚባል እግዚአብሔር ሰው አለ እዛ ያው የስተት አስተማሪ ነው ይባላል እና ጓደኞቼ እኔን እንደዋቂ ስላሰቡ ቼክ እንዳረግላቸው ነው ዳዊት ጋር እና ሜዲያው አልፈለኩም ብዙ ሸሽቻለሁ ግን ጭቅጭቃቸው ስላላቆመ ያው አንድ ቀን አብሬያቸው ሄድኩኝ እዛ ሄጄ ነው ጌታ የነካኝ እና እንደ ተወደድኩ በዛ ሌቭል ጌታ እንደወደደኝ አብ በዛ ልክ እንደወደደኝ አንደርስታንድ ያደረኩት እዛ ነው እና ህይወቴ ድጋሜ ተነካው እዛ ነው በቃ እንደገና ማለት እሱ ነው እንደዛ ነው በቃ በጣም ደስ ይላል ማለት መዝሙሩን ስትሰማው አለው እኔ ደግሞ ስለማቀ ነው አሁን አንተ የሆኑ ነገሮች ብለሃል እኔ ያው አመጣቸዋለሁ ከባደጋብ ይያዱና ምልልና ስትሰማው በቃ ኢላሻን በደንብ ታገኘዋለህ አንተም ብቻ ግን አይደለም ማለት ሁላችንም በዛ መስመር ስለምናልፍ ማለት አንዳንዴ በተገለጠ አንዳንዴ ሳይገለጥ ይሁን ምናልፍበትም በቃ ክርስትና ሪሊ ብለን ምንጠይቅበት ከዛ እግዚአብሔር እንደገና አድል ሰጥቶ በእንባ ተመልሰህ ደግሞ የምትመጣበት ነገር እንደዛ አለና አሁን እንደገና ብቻ አይደለም ለምሳሌ ስሜነውንም ራሱ ከሰማሁት ተመሳሳይ ነገር ነው ስሜ ነው የሚለው ራሱ በጣም ደስ ያለኝ ነገር ምንድነው ለምሳሌ መዝሙሩ ላይ እግዚአብሔር ደግ ነው መባል የኔ ስም ነው ተላለ በጣም የተለየ አገላለጽ ነው ራሱ ማለት እንዲ የመግለጽ ነገር ብዙዎቻችን እንት እግዚአብሔር መልካም ነው መባል የኔ ስም ነው ለምን ካለፍከው ነገር ተነስተ እነዚህ ከዛ ተነስተ ይመስለኛል አትንሽ ለስሜ ነው ማለት በትክክል እግዚአብሔር መልካም ነው ስሜ ነው ማለት እኔ አሁን የሄድኩበት የነበረው መንገድ አሁን ብዙ ሰው ሊደነግጥ ይችላል በተለይ ፋሚሊ አካባቢ ያለ ሰው በጣም ሊደነግጥ ይችላል እኔ አዲክሽን ውስጥ ነበርኩ ለምሳሌ ማንንም ሰው አያውቅም ብዙ አላስተውቅም ታየምም ስለማጣየምኛ ብነው ቶሎ ይሆን እንደዛ አይነት ነገሮች ውስጥ ነበርኩ ብዙ አይነት ብዙ የማቴሪያልም ሳይሆን የሌሎችም ነገሮችና እንዲው ዝም ብሎ በቃ የተፈጠረ ህግ አለ አንድ ሰው በዚህ መንገድ ከሄደ እነዚህ ነገሮች ያረገ ከሄደ የሚደርስበት የመጨረሻ ኤክስፔክትድ ሪዛልት እዚህ ጋር የሚደርስበት አሁን የኔ አካሄድ እንደዛ ነበር በቃ መጨረሻው የሚታወቀ አይነት ነው መጨረሻው ለጥፋት የነበረው እግዚአብሔር ግን መልካም ስለሆነ ነገሮቹ በቃ በእግዚአብሔር መንገድ ተቀይረው አሁን ያለውበት ጋር ነው ያለውት ስለዚህ አንድ ሰው ሲያየኝ ሊል የሚችለው ነገር በቃ ይሄልሽ ተረፋ አይደል በቃ እግዚአብሔር መልካም ነው ሊለው የሚችለው so every time so say
እግዚአብሔር መልካም ነው ካለ በቃ ያ ስሜ ነው ማለት ነው በቃ ያ ነው ኤክስፕሬሽን ያ በጣም ደስ ይላል ማለት ሰዎች ሪሊ ህይወትን አይተው እግዚአብሔርን በዛ መጣን የሚያመሰግኑበት ማለት ነው እና አንዳንድ ጊዜ እኛም ሰፈር መናቃቸው አንደም ሰዎች አሉ አሉ ባይኖር ኖሮ ምትለው በቃ ሰፈር ማን እንዴት ልግባ እንዴት ልውጣ አይነት ነገርና አንደን ሰው ግን አይተው በቃ እግዚአብሔር እኮ እንዴት መልካም ነው ማለት ይሄንን ሰው ከቀየረ ይሄንን ሰው ካቆመ ይሄንን ሰው ካለ ማለት ነውና በጣም ደስ ያሉኝ ነገሮች ናቸው እግዚአብሔርን ደግነት መልካምነት በዛ ውስጥ ያረከበትና ግን ትንሽ ወደ አንተ ልምጣ አንተም አሁን ትንሽ ሜንሽን ያረከው ነበር ለምሳሌ በክርስትና ቤተሰብ ውስጥ አድገህ ቢሆን የዚህ ትንሽ አዲክሽን ነገሩ ጋር ሱስ የምንለው አካባቢ የማለፍ ነገር ከዛ ባሻገር በሙዚቃ ህይወትም ውስጥ የነበርክ አንዳንድ መድረኮች ላይ የመታየት ነገር ለምሳሌ ትላልቅ የሚባሉ የከተማ ሆቴሎች አካባቢ ሴኩላር ሙዚቃ የምንለው ለመዝሙር ውጭ ያለውን ዘፈን አይነት ነገሮች ለመስራት ይድግባቸው ርቀት እንደዛ ነበርና ምን ያህል ከባድ ነበር ምልህ በእንደዚህ አይነት ቤተሰብ ውስጥ አድጎ በዛ አይነት ውስጥ ኖሮ በእንደዛ አይነት ህይወት ውስጥ ለማለፍ መወሰን ከባድ አይሆንም ነበር በሰዓቱ ለኔ ከባድ አልነበረም ፈልጌ ነው ያረኩት ምንም የተጫነኝ ብጎትት ወሰደኝ ነገር አልነበረም ፈልጌ ነው የሄድኩት ደስ ይያለ ነው ታረጋ የነበረው to be honest ከየትኛው ጀምር ከሱሱ ልጀምር ሁለቱም ተመጋጋኝ ናቸው እሺ so any ሱሰን አንደርስታንድ ማረገው የትኛውም ቢሆን ማለት የሚታይ ሰው የሚያቸው ማቴሪያል ሱሶችም ቢሆኑ ሌላ የፕራክቲስ ሱሶችም ቢሆኑ መደበቂያ ናቸው ብዬ ነው ማስበው አንድ ሰው የሚደበቅበት ነገር ካለው ወይም ርፍ የሚልበት ነገር ካለው በጣም የሚወደው እና የሚቻል ፍቅር ያለው ነገር ካለው በተለይ ደግሞ ስትረስ አንዛይቲ ምናምን የተወሰነ ቴም ለማድረግ ወይም ለማቀዝቀዝ ወደነዛ ነው የሚሄደው አብዛኛው ሰው የምናቃቸው ሱሶች ጋር በዛ ምክንያት ነው የሚሄደው ስለዚህ የሱሱ ጉዳይ ስፔሻሊ አሁን በክርስቲያን ፋሚሊስ ከማደጋ ምናምን ያልከው አንዳንድ ነገሮች አሁን ክርስትና ሃይማኖትም ነው አሁን ከጌታ ጋር ያለ ሪሌሽን አለ yes አንድ ደግሞ ሪሊጅንም ነው ነው ያ ስለዚህ እንደ ሪሊጅን ብቻ ይዘው ከሄድ ከጌታ ጋር ፐርሰናል ሪሌሽንሺፕ ከሌለ አንዳንድ እንዲመልስልህ ኤክስፔክት የምታረጋቸው ጥያቄዎች ይኖራሉ አይመልስልህም ሃይማኖት ስለሆነ ስለዚህ ሌሎች ነገሮች ላይ ወደ መደገፍ ማስተጋሻ ሌላ መዝሙር ላይ ተመልክቷል ጭንቀቴ የሚለው መዝሙር ላይ ሜንሽን አረጋለሁ ለማስተጋሻ የወሰድኳቸው ደዌን አብሰውት ነበር ፍቱን መዳኒቴን ባላገኘ እመሜ ጨርሶ ይልቀር የሚል ቦታ አለና ለማስተጋሻ ብዬ ነው የተጠቀምኳቸውና የሁሉንም የእያንዳንዱን ሰው ኬዝ ባላቀም እንዴ አይነ ነገር ውስጥ ያለሰው አብዛኛው ግን በምን እንደሚገባ ባላቀም ይሄም አንድ ኬዝ ነው ይያስባለሁ በቃ እንደ ማስተጋሻ ጭንቀትን አንዛይቲን እና ብቸኝነትንም የመሳሰሉትን በቃ ለማስተማም ምንጠቀምበት ነገር ነው ብዬ ነው ማስበው ሴኩላር ሙዚቃ መጫወት ያልከው ግን እኔ ያንን በመጫወትበት ሰዓት አንደኛ እንደ አንድ ሙዚክ ፕሮፌሽናል የፕሮፌሽናልነት ስሜት እንዲሰማኝ ስለምፈልግ ነው ያ ሃንገር ውስጤ ይኖራል ያ ተመረህበታል ጊዜ አጥፍተህበታል you want to be somebody በምትሰራው ነገር በቃ ሪኮግናይዝ ተደርገ ለምሳሌ እኔ ፒያኖ ነው የተማርኩት ፒያኒስት መባል እፈልጋለሁ ያስ ያ ፕላትፎርም እኔ ነበርኩበት አካባቢ ስላል ነበር ያንን ፈልግ ነበር የመጀመሪያ ተዝም ይለኝ የክሪስማስ ኢቭ ፕሮግራም በጣም ከመወዳቸው ወጥኞቼ ጋር ጃዛምባ ልትጫወት እና to be honest with you ያን ያለም ኮፓፑም ከነሱ ጋር አላረግም ነበር በጣም ልምድ አላቸው በጣም ችሎታ አላቸው እንዲው በቃ ስለሚወዱኝ ይመስለኛል ቻንሱሩ ራሱ አብራያቸው እንድጫወት የሰጡኝ ያ ታጫዎች የቤት ስገባ ግን በቃ የነበረኝን ደስታ ልነግራ አልችልም because በቃ ፒያኖ ተማሪ ነኝ አይ ቲንክ አራተኛ አመት እናን ተማሪ ነበርኩ ተጫወትኩ ከሙዚቀኞች ጋር ሰው ፊት ስለዚህ እሱም ሃንገር ይኖረዋል አንድ ሙዚቀኛ ብዙ ሰው ሜንሽን ማያረገው ነገር ይሄ መስለኛል ከዛ ሲቀጥል ግን ሊከሰኝም የሚችል ወይም ደግሞ እንዲ አላርግ ምናምን የሚያስብልም ስታንዳርድ አልነበረኝም ህይወቴ ውስጥ ምሸሸውም አይነት ነገር
ወይም መጠነቀቀው ነገርም አንነበረም I was free to anything በቃ ጋርድም ማን አንነበረኝም you know what I mean ስታንዳርድ አንነበረኝም ስለዚህ ሙግትም ውስጥ አንነበረም so የኔ ኬዝ ያን በዛ ነበር ግን ምልህ አንዳንድ ጊዜ አሁን አንተ ፒያኖ የመጫወት ነገር ፒያኒስት በነገራችን ላይ በጣም ከሙዚቃ ሁሉ ካፌ እንትኑ ይመስለኛል ለምን ብዙ ነገሮችን ስለሚያጠራ ይሁን ደስ ይለኛል እኔ ፒያኖ ስለሆነ ተማርኩት እንደዛ ያን ነው ብዬ ነው የማስበው ለምሳሌ አሁን ድራም እና ቤዞች በጣም ትልቅ እንትን አላቸውና ፒያኖም በጣም ትልቅ እንትን እንዳለው አስባለሁ ሌሎች ፒያኒስቶችም ጋር ሳወራ አንዳንድ ጊዜ ምልልህ ነው ይሄን ፕሮፌሽን ይሄ ይሄን ውስጥ ወኝ ብለህ በሚል ነው ጠጋ ያለው ግን እንዲህ በቀላሉ ገብተህ በቃ ሰርተህ የምትወጣበት ሆኖ አገኘኸው ወይ ምልህ እንዴት ገባ ተብሎ የሚወጣ አይነት ነገር ሆኖ ነው ያየው እንዴ ነበር እንደየሰው ይለያያል የኔ ኬዝ ግን ትልቁ ቻሌንጅ የነበረው እሱ አልነበረም ትልቁ ቻሌንጅ የነበረው እኔ እንደ ግል እንደ አንድ ሰው የነበረኝ አቋም ነው ከጌታ ጋር ሪሌሽን አልነበረኝ ያረፍኩበት ነገርም አልነበረም ትልቁ ችግር እሱ ነው ይመስለኝ እንጂ እንዲሁ ስራውን ግን ከሆነ ያልከኝ ጠቅላላ ሙዚቃ አካባቢ መሆን ሰው የሰው አይን ውስጥ የሚከት ነገር ስለሆነ እና ሪኮግኒሽን የሚያሰጥ ፖፑላሪቲ ምናምን ያለው ስለሆነ እንደው ሀቅ ካልከኝ መዝሙርም አካባቢ መሆን ከሌላው ነገር ቻሌንጅ ይኖረዋል መዝሙር አካባቢ መሆን የራሱ ፈተና አለው ሴኩላር ደግሞ ሲሆን ያው እግዚአብሔርን መፍራት ምናምን ስለማይኖረው ሌላ የዓለም ነገር በቃ የዚህ ዓለም ስለሆነ ቶታሊ ሌላ አይነት ነገር ነው አብሮ ይዞ የሚመጣቸው ነገሮች አሉ ይሄንን ዲናይ ማድረግ አይቻልም አዎ ፋክት ነው ዲናይ ማድረግ አይቻልም ስለ ፐርሰናል ኢንካውንተር ስታነሳለኝ ጥሩ ነገር ለሰሚዎች ማስቀመጣለብን ቢያስባለሁ ለምንድነው አየህ አንተ አደክ ተማርክ በዛ ቤተሰብ ውስጥ ኖርክ ከዛ ደግሞ የሆነ ጊዜ ላይ ሌላም እንደው እውነት ካለ ብለህ እውነት ለመፈለግ ሁሉ አይነት ነገር በኋላ ግን ጅማ ደርሰህ ያገኘኸው ኢንካውንተር ወደ መንገድ እንዳስገባህ ከዛ እንደዚህ የሚጣፍጡ መዝሙሮች አሁን ደግሞ ስላንተ ሚል ደግሞ ለጣም ሌላ ኢየሱስ ላይ ብቻ ፎከስ ያደረገ መዝሙር እየሰራህና ወደዛ ተመለስክ ለማውራት የፈለኩት ምንድነው ለክርስቲያን ቤተሰቦች በክርስቲያን ቤተሰቦች ለሚያድጉ ልጆች ስለ ፐርሰናል ኢንካውንተር ምንለው ነገር ማለት ግላዊ የሆነ ከእግዚአብሔር ጋር ያለ ግንኙነት ስለሱ ትንሽ ነገር እስቲ እናውራ እግዚአብሔር ራሱ ነው ሰዎችን የሚያገኘው ብዬ ነው ማምነው ያው እግዚአብሔር በተወሰነ ኤክስቴንት ራሱን በሁሉ ነገር ስለገለጠ አሁን ሮሜ ላይም እንደምናገረው በፍጥረት ሁሉ እግዚአብሔር ስለተገለጠ to some extent የሰው ልጆች አዌርነስ እንዲኖራቸውና እግዚአብሔርን የተወሰነ እንዲፈልጉ እግዚአብሔር ይፈልጋል fully ግን ራሱን የሚገልጠው እግዚአብሔር ራሱ ነው እና ለሁሉም ሰው እኔ አሁን አንዳንዴ ከጓደኞችም ጋር ስናወራ አንዳንድ ሰው የሆነ መንገድ ውስጥ ገብቶ በጣም አዝኖ ሲያወሩ እኔ ያው አዝናለሁ ሰው ከእግዚአብሔር ሲርቅ ግን ደግሞ ሁሉ ጊዜ ተስፋ አለኝ እኔ የራሴን ህይወት ስለማስተውስ እግዚአብሔር ለሁሉ ሰው ያሰበው ያዘጋጀው የሆነ ታይም አለ ራሱን የሚገልጥበት ብዬ አምናለሁ ስለዚህ እግዚአብሔር ራሱን ነው የሚገልጠው የሚገኘው ራሱ ነው ሲፈልግ ነው እና ያው አንድ ክርስቲያን ቤተሰብ ውስጥ የሚወለድ ሰው የሚያገኘው ቻንስ ምንድነው ኢየሱስን ስሙን ያቀዋል ታሪኩን ያቀዋል ከዛ ደግሞ በትክክል በክርስቶስ ሚኖሩ ሰዎች ከሆኑ ደግሞ ህይወታቸውስ ሚኖረውን ብለሲንግ ከክርስቶስ ጋር ያላቸውን ነገር ማየት ይችላል ያ በጣም ትልቅ እድል ነው በጣም ትልቅ እድል ነው ምክንያቱም ከክርስቶስ ውጪ ያለ መጽሐፍ ቅዱስ የሚለው ያው በክርስቶስ ካሎንክ ያው በሌላኛው ነው ኦፍኮርስ ስለዚህ ከዛኛው ተሰብሮ ምናምን ነው የምትመጣው ብዙ ነገር እዚህ ውስጥ ካደግ እንዲው ብለሲንግስ ነው የምታርገው ክርስቶስ ያለበት ቤት በረከት ያለበት ቤት ነው ስለዚህ በጣም ይቀልልልሃል እግዚአብሔርም ለመገኘት በጣም ቅርብ ነው ቅርብ ይሆነል አዎ ስለዚህ እሱ ቻንስ ነው ግን ደግሞ ልክ እንደነገርኩ ከላይ ስፔሻል ያው አንድ ቤተሰብ ውስጥ ሃይራርኪ አለ አይደለ ስለዚህ ከላይ ያሉት በትክክል ጌታን ካልገለጡት ደግሞ እንቅፋትም ደግሞ ይሆናል ለልጆች አዎ በተለይ ደግሞ ያንግ ስትሆን በቃ አይምሮ ውስጥ ብዙ ነገሮች
የሚቀመጡበት ታይም ነውና አድገህም የምትታገለው ነገር ይኖርሃል ማለት ነው። ስታድግ ካየው ነገር አንጻር ቆንጆ ቆንጆ ነገር ያነሳን ነው። ቀጣይ ጥያቄዎችም አሉኝ። እየተከታተላችሁ የምትገኙት ኪያሾን ነው። ከዘማሪና ሙዚቀኛ ኢላሻ ፍቃዱ ጋር ያረግነው ቆይታ ይቀጥላል። ካፍታ ቆይታ በኋላ ተመሰን ወደ እናንተ እንመጣለን። አብራችሁ ዘማሪና ሙዚቀኛ ኢላሻ ፍቃዱ ጋር ያረግነው ቆይታ ቀጥሏል። በቀጣይ ሰዎች ጋር ከኛ ጋር እንድትቆዩ እንጋብዛችኋለን። አብራችሁን ቆዩ። አልበም ላይ ስላለው አንድ ሌላ መዝሙር አልበሞቹ ካልበም በኋላ ኮንሰርትም ላይ አቀርባቸው ነበር ሀልወት ቤተክርስቲያን በቪዲዮ እና በተለይ ደግሞ ይሄኛው ማነሳል መዝሙር እግዚአብሔር አባላ አይደል? አዎ obviously ኦኬ ነው ሳትነግ እና መለለህ ነው በመዝሙር ሰማነውና ደስ አለን። በተለይ ነው ወድድኩት። ለምን የኔ መልእክት ነው በቃ መጻፈን የዘመርከው ሁሉ ተሰማኝ። መልእክቱ ተቀራራቢነት ስላለው ማለት ነው። እና ሰዎች ጋር ምን ሊፈጥር ይችላል ብያስብ ነበር። ምክንያቱም ስለአካሉ አይነት ነገር ጥሩ ነገር አንስተሃል። እግዚአብሔርን የኔ ነው የኔ ነው አትበሉ። እሱ በክርስቶስ ኢየሱስ በሚያገኘው ሁሉ ነው። በዛ ድነት መንገድ ላይ ያለ ነው እንጂ ለድርጅት አይደለም የሚል ሐሳብ ያለው ይመስለኛል። እና እንዴት ይሆን የሚቀበሉት የሚል ነገር እኔ ጋር ነበር። እና ሀለወት ስትዘምረው ደግሞ ሰው ቆሞ ካንተ ጋር አብሮ ነው በቃ ሲዘምር የነበረውና ምን ያህል ተረዳው ይበቃ አሰብኩኝ። እና ለጠየቀ የፈለኩት ቻሌንጅ አልገጠመህም ከሱ መዝሙር በኋላ ጥያቄዎች አልበዙብህም? ሰዎች ምን ያህል ተረዱ? እግዚአብሔር አባል አይደለም መዝሙር ማለት ነው። የተለያየ መረዳት ነው ሰዎች ያለ ናቹራሊ የገጠመኝም ያ ነው። ዝም ብለህ ለመመጻደቅ ምናምን ሳይሆን የእውነት ኤክስፔክት ያደረኩት ሪፍሌክሽን ነው የገጠመኝ። መዝሙሩ ገና ስቱዲዮም ይያለ ይሄን ነገር ግን ባታወጣው ቢቀር አሪፍ አልበም ነው ያስመጣህ እቺኛው ምናምን ያሉኝም ወዳጆች ነበሩ። በቃ የተለያየ አይነት ፊድባክ ነው ያገኘሁት። የተወሰነው ሰው ሐሳቡን በጣም አንደርስታንድ አድርጎት እንዳንተ እንደዚህ አይነት ፊድባክ የሰጠኝ ሰው አለ። አንዳንዱ ደግሞ በጣም ኦፌንድድ ሆኖ እና ገብቷቸው በትክክል ከሆነ ኦፌንድድ የሆኑት አሪፍ ነው እንኳን ኦፌንድድ ሆኑ። አዎ ምክንያቱም አላማው ያ ነው። እግዚአብሔር የራሱ ብቻ የሚመስለው ሰው ካለ እና ኦፌንድድ ከሆነ ጥሩ ነው ሰየው ነው። ግን በብዛት ግን ሰዎች ቀርበው ሊያናግሩኝ የሞከሩ ኦፌንድድ የሆኑ ሰዎች አንደርስታንድ ሳያረጉት ቀርተው ነው። እግዚአብሔር አባል አይደለም ለምሳሌ ብዙ ሰው አባል መሆን አያስፈልግም ከሚል ጋር አንደርስታንድ ያረጋው አለ። እኛ እግዚአብሔር አይደለንም። እኛ ኦፍ ኮርስ ህብረት መጽሐፍ ቅዱስ የሚያዘው ነገር ነው። አንድ ቦታ መስከን፣ አንድ ቦታ መማር፣ አንድ ቦታ ህብረት ማድረግ መጽሐፍ ቅዱስ እንደ ግዴታ የሚያስቀምጠው ነገር ነው። ስለሱ አይደለም መዝሙሩ የሚያወራው። መዝሙሩ የሚያወራው ያው አባል ሲባል አንድ ፓርቲም ይሁን የፖለቲካ ድርጅትም ይሁን አባል ስትሆን የአባልነት ድምጽ፣ የአባልነት ድርሻ፣ የአባልነት መብት፣ የአባልነት አቅም ነው የሚኖረው። እግዚአብሔር እንደዛ አይደለም። እግዚአብሔር ሶቨሪን ነው፣ ብቻውን ነው። እግዚአብሔር ኤንድ ዘ ሬስት ነው ያለው። ስለዚህ እግዚአብሔርን የሆነ ሳጥን ውስጥ አባል ማድረግ አይቻለም ነው። እና መዝሙሩ የሚለው እግዚአብሔርም ድርጅትም የለው። ኢየሱስ ሚስት አለችው፣ ባለቤት ያው ባለቤቷ የሆነ ራሷ የሆነ ቤተክርስቲያን አለች፣ ባዲ ኦፍ ክራይስት ማለት ነው። ቤተክርስቲያን ግን የሆነ ስም ያላት ምናምን የሆነበት ፈቃድ አውጥታ ምናምን ያለች አይደለችም። እነሱ የቤተክርስቲያን ፓርቶች ናቸው። እዛ ውስጥ ያሉ የክርስቶስ አካል የሆኑ አሉ፣ ቱ ቢ ኦነስት ደግሞ ያልሆኑም አሉ። ማለት ያ ጋራንቲ አይደለም የክርስቶስ አካል ለመሆን። ስለዚህ እግዚአብሔርን በዛ ልክ ማሳነስ አይቻልም። አንደርስታንዲንግ ይለያያል። አንድ ሰው እየተሻለ በእውቀት ይሄዳል። በእውቀት ስላልደረሰ ጳውሎስም እኮ ያነሰውን ታገሱት ብሏል አይደል? ሐዋርያው ጳውሎስ ወንድሜ ነው አይደል? ስለዚህ አንድ አይነት አስተምህሮ፣ አንድ አይነት መረዳት፣ አንድ አይነት ፕራክቲስ፣ አንድ አይነት ባህል አይደለም ከእግዚአብሔር ጋር የሚያገናኘው። ከእግዚአብሔር ጋር የሚያገናኘው ብቸኛ መንገድ ኢየሱስ ክርስቶስ ነው። መንገድ ብቸኛ እሱ ነው። እውነት ብቸኛ እሱ ነው። ህይወት ብቸኛ እሱ ነው። ስለዚህ ኢየሱስ ክርስቶስን የያዘ የእግዚአብሔር ቤተሰብ ነው እንጂ እኛ እንደምንሰጠው ስም እንደምንመጻደቅባቸው አሁን የጠቀስኳቸውንም ነገሮች ነጥሎ
ፐርሰናሊ አታክ እንዳረኩትም ያሰበ ሰው አለ። በጣም መወዳቸው ሰዎች ለምሳሌ የጸጋነኝ አይሳራም ስትል ጸጋ ልክ አይደለም ምናምን ነው። እኔ ራሱ የተነከውት በጸጋ ነው። አዎ ጸጋ ነው ሁላችንም ያዳነን እግዚአብሔር ጸጋ ነው። በፍጹም ጸጋን ልነካ አልችልም። የእምነት ነኝ ደንነት በእምነት ነው። እሱን ልነካ ፈልጌ አይደለም ግን እንደ ተምክህት ፌዝ ላይ የሚያተኩር ሰው እኔ በቃ ፌዝ ላይ በማተኮር የእግዚአብሔር ወይ ደግሞ ግሬስን ብቻ የሚያስተምር ሰው ምናምን ወይም ደግሞ ዓለም አቀፍ በመሆን ብቻ እኔ ያንድ ሰፈር አይደለሁም በማለትም ተምክህት መውሰድ አይቻለም። አምባቢ ነኝ በማለትም ተምክህት መውሰድ ይሁን ተመረ ያለው እኔ ኤሊት ነኝ በማለትም ተምክህት መውሰድ አይቻለም። የእግዚአብሔር መሆን የሚቻለው በኢየሱስ ክርስቶስ ብቻ ነው ነው አራት ነጥብ። ይሄ ደግሞ የኔ ሐሳብ አይደለም የመጽሐፍ ቅዱስ ሐሳብ። ሰሞኑን ሳገኘ ቁጥር 2 አለው እየሰራህ ነው? አዎ። እና በደንብ ደግሞ ያሁኑ ለየት የሚለው የቀረጻ ከይ እንግዲህ በከተምርትም ይወሰድከው ነገር ይመስለኛል ያላከው ነገር አለ። ስለዚህ አሁን ቀረጻ ልታደርጉ ነው ቁጥር 2 ምስልም አለው ድምጽም ያለው በጣም ከፍተኛ ደረጃ ዝግጅቱ ምን ይመስላል? እሺ ያሁኑ ፕሮጀክት ያሁኑ ሰንዱቅ ስሙ ስላንተ ነው። በብዛት መዝሙሮቹ እንደ በፊቱ የተለያየ ቶፒክ ሳይሆኑ ያው የላቸው ማለት አይደለም ግን ማጆሪቲው ስለ ኢየሱስ የሚያወራ ፐርሰናሊም ከጌታ ጋር ስላለው ነገር ስለ ጌታ ፍቅር ከዛ ደግሞ ኦቨርኦል አሁን የአልበሙ ስያሜ የሆነው መዝሙርም ስላንተ የሚለው በብሉይ ኪዳንም በአዲስ ኪዳንም ሁሉም ስላንተ ያወራል ነው ተጠቅሎ። ለምሳሌ ልበልልህ ሐሳቡ ከታርም ስላለኝ ላዘምረህ ስለምችል ደስ ይለኛል። እሺ ከፍጥረት ጀምሮ እስከ ራእይ ማለት ከዘፍጥረት እስከ ራእይ በትንቢት ቢሆን በመሐሌ የብሉይ ያዲስ ባንድነት ብቻኛ ራስ ልዩ ትኩረት የአዳም አፍረት ሸፋኝ የኖህ መዳን መርከቡ የአብርሃም ተስፋ የሙሴ ህጉ ታምሩ ሁሉ ስላንተ ያወራሉ ስለ ኢየሱስ ማለት ነው የሚያወራው። ከመጀመሪያው በፊት ጀማሪ አንተ ነበርክ ሁሉን ያስገኘህ ያስገኝካል ብቻኛ ህይወት ካንተ ይፈልቃል ሁሉ የሆነው በርሱ ስለሆነ ማለት ነው። አንተ ብርሃን ያየህ በህይወት ይኖራል ፍቅር ይጠግቡብሃል አብጋሪ ይደርሱብሃል ሁሉ በአንተ ብቻ ሆኗል ሁሉ በአንተ ብቻ ይድናል። የመጽሐፍ ቅዱስ ጠቅላላ ሐሳብ በቃ ዋናው ኮሩ ኢየሱስ ክርስቶስ ነው። በቃ ለሰው ልጆች የተሰጠ የመዳኛ ብቻኛ መንገድ ብቻኛ ተስፋ ብቻኛ የምስራች ኢየሱስ ክርስቶስ ነው። ስለዚህ የጋስፕልም የኛም የምንናገረው ነገር ኮሩ መሆን ያለበት ኢየሱስ ክርስቶስ ነው። ከተጣላን ራሱ በኢየሱስ ክርስቶስ ነው መጣላት ያለብን ኮሩ ዋናው እሱ ስለሆነ ማለት ነው። እየተከታተላችሁ የምትገኙት ኪያሾ ነው ከላሻ ጋር ያረግነው ቆይታ ቀጥሏል። እንግዲህ እሱም በጨዋታ መካከል እንዳነሳልን ስላንተን እዚህ ጊታር ስላገኘን አብረን እየዘመርን እንድታደምጡ ልንጋብዛችሁ ነው። ቴንክ ዩ በጣም ጊታር ይዘ ልትዘምርልኝ ስለሆነ ቴንክ ዩ። ከፍጥረት ጀምሮ እስከራይ በትንቢት ቢሆን በመሐሌ የብሉይ አዲስ ባንድነት ብቸኛ ርዕስ ልዩ ትኩረት የአዳም አፍረት ሸፋኝ የኖህ መዳን መርከቡ የአብርሃም ተስፋ የሙሴ ሕጉ ታምሩ ሁሉ ስላንተ ያወራል ሁሉ ስላንተ ይናገራል ሁሉ ስላንተ ያወራል ሁሉ ስላንተ ይናገራል አንተ ግሩም
كما جمرياو بفيت جماري أنت نبرك كلون ياسقيني ياسقيني قال بيتشن ياهي وات كان تفل قال أنت برهانا يا يبي واتي نورال فكري تقبو بهال عبقاري درسو بهال هلو كانت بچهونال هلو بانت بچهيدنال هلو كانت بچهونال بانت بچايدنا يسوس كرومنا يسوس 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 Jesus hulu selanta inakeral hulu selanta yaweral hulu selanta yaweral hulu Selanta inakeral Jesus kerumna ዋው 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 በጣም ልዩ መዝሙር እግዚአብሔር ይመስገን ዝማሬ ነው ተቀናባብሮ በደም ሰፋ ብሎ ምናገኘውና በጣም ልዩ ዝማሬ ነው እግዚአብሔር ይመስገን ከአሁን ካንተ ከቀደመው መዝሙር አልበም ያየሁት አሁን እዚህኛው ላይ ደግሞ አንዳንድ ወጭም ስንጫወት ማለት የኮንቴንት ነገር በጣም አያለው ለምሳሌ ድነትን ራሱ ተብራራበት መንገድ ስለ ኢየሱስም ስታወራ የግጥሞቹ መካከል ኮንቴንቱ በደንብ ሞላ ያለ ነው ሞላ ያለ ማለት ስነ መልኮታዊ ሀሳቦች በደንብ ያሉት ነው ማለት ነው። አሁን የምዝጋና መዝሙር ፍራም ስነኝ ኢንጆይ እናደርጋለን ችግር የለበትም። ግን አሁን ተጋ አሁን አንዳንድ መልእክቶቹ በደንብ ስነ መልኮታዊ ነገሮች አላቸው። እኔ ያው ፖልም ስላለ ይሁን አላውቅም ወይም አንባቢ ስለሆንክ አይደለም ምንድነው አንባቢያን ሰፈርም አይደለም አክቹሊ ሰፈር ነኝ አንድ ቤታቸው ነው ያለሁት እኛ ቤት ያለባሉ ግን አንባቢ አይደለም ጥሩ አዳምታለሁ የማዳመጥ ክህሎቴ ጥሩ ነው እና ደግሞ መዝሙሮቹ የሚመጡበትን መንገድ ጥቂት መዝሙሮች ነው ያሉኝ ብዙ መዝሙር የለኝም ግን ሲመጡ በቃ እንደዛ ሆኖ ነው የሚመጡት እግዚአብሔር ነው ማመሰግነው ያው ኮንተንቱ ጥሩ ነው ካልከኝ እግዚአብሔር ይመስገን ነው ማለት በቃ ያ ምክንያቱም ይሄ ዝም ብሎ ለምሳሌ ዜማ ይመጣል ብዬ ነው ማምነው ዜማ ችግር የለበትም ሁሌም እግዚአብሔር ነው የሚሰጠው ማለት እና እግዚአብሔርም ሲሰጥ ካለ የሙዚቃ ጥበብና ተሰጦ ጋር አለ ነገር ይሄ ኮንቴንት የምንለው መልእክት የምንለው ነገር ግን ዝም ብሎ እግዚአብሔር ብቻውን የሚሰጠው ይያላም ከንባብ ጋር አንተ እንዳልከው ወይ ደግሞ ጥሩ አድማጭ ከመሆን ጋር በቤተክርስቲያን ቅርብ ከመሆን ጋር የተያዙ ነገሮች ናቸው ብዬ ስለማምነውና ከዛ አንጻር ነበርኩት ግን ዝግጅቱን ሳይ ለምሳሌ ጥናታችሁን እንቅስቃሴያችሁን ሳይ በጣም ግዙፍ ነው ፕላን ዳልወርም ስራ በጣም ከፍተኛ ዋጋ የከፈላችሁ ነው ማለት ነው የሙዚቃ ዝግጅቶቹ ካንተ ጋር ስለሚሰሩ ሰዎች ትንሽ
Thank you. In this thing, the Atlanta project, but I'm telling you, on a bit of money, because if you make it, it's a lot better. And again, the studio production, no, mixing, mastering, nam bzu adajoch yetesatafubet bihonum gen everything yetserraw studio sto no ahun lela sanduk ije simeta ke contentum ke messageum betechamari degmo aqararawum andenya yanyaw is in the past ahun zamanun memetan arlebet la admachochum kale kibirum betechama like you know ahun messageum siwata yegid izi akabi lalutna lelemdu yisawoch bicha mahon yetlebetum lehullum no mahon yetlebet sele yesus selawona lemesmat edil lagenyu hullu lemesmat fekadenya lehonu hullu mimetan mahon silallebet be live production ezaw and bota ሙዚቀኞቹም አክቮካሊስቶቹም አብረው የሚዘምሩ ወንድምናቶቹም ሁሉም በተሰበሰቡበት እና ኮንትሮል ኦዲየንስ ባለበት አንድ ቬን ውስጥ ነው ለናረገው እየተዘጋጀን ያለ ነው ከ20 በላይ የሆኑ ሰዎች ይሳተፉበታል መዝሙሩ ላይም ሙዚቃው ላይም ድምጽ ላይም ሁሉም ማለት ነው ሳውንድ ኢንጂነሮችም አሉን በቃ ሁሉ ነገር እዛው አንድ ቦታም ይወሰድ ነው እና ቪዲዮም ይኖረዋል ያው እንተና አዘጋጅተን ሳይን የሚደረግ ነገር አዘጋጅተን ቅድሚያ ሬጅስተር ያረጉ ኦዲየንሶችም ይኖራሉ ፕሮባብሊ መዝሙሩንም ቅድሚያ የሚያዳምጡበት ሁኔታ እድል ተፈጥሮላቸው አብረውን በቃ እግዚአብሔር እንዲያመሰግኑ አብረውን ወርሺፕ እንዲያረጉ እንደዛ ነው እየተሰካቸን ያለ ነው ጥናት እየተካሄደ ነው ሁሉም ታግተው እየሰሩ ነው ከኔ በላይ ሞቲቬትድ ሆኖ ሁሉም እንደራሱ ፕሮጀክት አስቦት እየሰራ ነው ያለው እና ትልቅ ፕሮጀክት ነው ፕሮጀክት ያ አሁን እኔ ለምሳሌ ሳይ ዘማሪ ሳክሰዲክ አብሮ አለ አዎ ያለው ስራ ላይ አዎ ኢየሩሳሌም ነጊያ አዎ ሌላ ማን ከነሳ ቡላ ሰለሞን ቡላ ወንድሙ አይዱ አለች አይዳጋ ከቁጥር 1 ጋር እዛም አለ እግዚአብሔር የሆነው ጥቂት ይበቃልን አብረን እየሰራ ነው እዚ ላይም ስላንተ የሚለው መዝሙር አብረን ነው እንሰራው አማኑኤል ዓለሙም አለ ባኪንግ ላይ እና አዲስ አበባ ቤት አደረሳ ካሊባላ ሆሩት ሰለሞን ሶረቲ በጣም ወዳት ዘማሪና ሶረቲ ሜቲ ሜቲ አበራለች ሙዚቃ ላይም በጣም ብዙ ልጆች አሉ ቤዝ ላይ አማኒ ሁሉን ሜንሽን ማድረግ ሊከብድ ይችላል ግን ፒያኖ ላይ ኤፍሬም እና አቤኒ ድራማ አንድነት ብራስ ሴክሽን አለ ጊታር ላይ ኤባና ጉደት አሉ በቃ በጣም የታሟላ ደስ የሚል ስብስብ በጣም ትልቅ ስብስብ ይመስለኛል እኔ አሁን እዚህ ጋር እንደው ትንሽ ነካ ማድረግ ነው ደስ የሚል ነገር በአልበም ዝግጅት ጊዜ ሲሆን ያው ያንተ አልበም ነው ተብሎ ይታሰብና ዘማሪዎች ለማጀብ ነገር እንጠቀማለን ውበት ባለው ቆንጆ ነገር በዚህ መጠን ግን እንደዚህ በርከት ያሉ ዘማሪዎች በአንድ ሰው የዘማሪ አልበም ላይ የራሳቸው ቦታ ይዘው ለማጀብ ብቻ ሳይሆን የራሳቸው የተለመደ ይመስለኛል አዎ እንዴት አሰባችሁ እንንጃ ሐሳቡ እንዴት እንደመጣልኝ አላቅም ከዛ ግን ከእኔ ሐሳቡን ከማምጣቴ በላይ እነሱ በጣም መልካም ሰዎች ስለሆኑ ነው እንደዚህ የሆኑ አሁን ይሱ መዘመር ብቻ አይደለም እዚህ ፕሮጀክት ላይ በጣም ብዙ ነገር ነው ሰፖርት ያደርግ ያለው ማለት በጣም ነው ራሱን የሰጠኝ ማለት ይቻላልና እንደራሴ ሆኖ ነው ነገሩን ያስከደልኝ ያለው ምናጠናው እሱ ጋር ነው ብዙ ነገር ነው ፕሮቫይድ ያደርገው ይሄን አጋጣሚ ተጠቅሜ በጣም ላመሰግነው ፈልጋለሁ እኔ ኤርሚያስ መንበሩ ይሳቅ ተክሌ ማኔጅመንት ላይ የሚያግዙኝ ሰዎች ናቸው ብቻ ጌታ በጣም በብዙ ሰው ሰራውንድ አርቆኛል እና በመልካም ሰዎች በዛ ምክንያት ነው እንደዚህ ሊሆን ይቻለው እንደው አግሮ በመብላት ነው ጥሩ ይሆን ነው የሚባለው ማለት እሱን የሰበራችሁ ይመስለኛል አግሮ በመስራት አው የኔ ኬዝ እንደዛ ነው ኪንግደም እንደሞን መጣ ደሞ ለኪንግደሙ አብሮ በመካከል የሆነበት ነገር ይወስድ በገንዘብ በጣም ከፍተኛዎች እንደሚጠይቅ አስባለሁ አንተ ወጣት ዘማሪ ነህ ሙዚቃ ምታስተምርበትንም ትምህርት አካለው ብሪጅ እንግዲህ ትልልቅ ፕሮጀክቶችን ለመስራት የሚያስችል ወራዊ ደሞዝ እንደ በጭራሽ እንደ ነገሮች እንዴት ነው ከባር ምናረገው ይሄንንስ አሁን የሚሰሙ ሰዎች አግሮአችሁ መቆም የሚችሉበት እድል ያለው ወይ እንዴት ነው ማመቻቸት አስፈልግም
በጣም ይገርም ከዚህ በፊት የሃሎት ያዘጋጀውን ፕሮግራም ሳዘጋጅ እኔ ብዙ ሰው እንደሌለኝ በማሰብ በሌላ ወይ በረጅም ጊዜ በሚከፈል ሎን ነው ልሰራው ያሰብኩት የነበረው ጌታ ግን በጣም መልካም ሰዎች አዘጋጀልኝና ስፔሻሊ ክለብ ሃውስ ላይ ቶኪንግ መዝሙር የሚባል ፖድካስት አለ እነሱ በጣም ትልቅ ነገር አረጉልኝ ጌታ ሌሎች ሰዎችንም አስነሳልኝ በጣም በሚገርም ሁኔታ በመልካም ተጠናቀቀ ምንም ዳውስ ምናምን ሳልገባ ማለት ነው እና አይነንም ፕሮጀክት ስንጀምር ኤስቲሜት ያረግነው ነገር ማኔጀብል ነበር ከዛ ግን አሁን ነገሮች ወዳሉበት አክቹዋል ኮስት ስንሄድ በጣም ኤክሲድ አረገ እና የመጨረሻ ፕሮፖዛሉ ተሰርቶ ሳየው እኔ በጣም ነው የደነገጥኩት እንደዛ አይነት ብር አይቼ ስለማላቀ ማለት ነው በዚያ ያለው ኮንትራክት አለ ብዙ ዜሮች definitely እና ያው እግዚአብሔር ይረዳናል እግዚአብሔር ሰዎች ይሰጣናል ብለን እየጀመርነው የተወሰኑ ሳይኖችም አሉ ከመጀመሪያው ጀምሮ አቬለብል የሆኑ ሁሉ ነገሮች አሉ ያው ጌታ ይረዳናል እስከመጨረሻው ሌሎችም ሰዎች ይረዱናል ብለን አስበን ነው እየጀመርነው የሚሆነውም እንደዛ ነው ያምናለሁ እንደዚህ ያው ክለባውሶች እንግዲህ ያው ድጋሚ የመጣው ነው ማለት ነው እንግዲህ ይቻል እንደሆን ካለ ነው እንሞክራለን አጣም ጥሩ ነገር እያነሳን ነው በተለይ ከመዝሙሩም ማንደልና እንዲሁ ካልበሙ ወጣ ብለን እንደው አንተ ውዛው ጋር ስላለ ባነሳት ይስለኛል የዚህ አምልኮ የሚባል ነገር በጣም መነጋገሪያ ነው አተማሪ ስላገኘው የልቤን ትንሽ ነገር ባነሳት ይስለኛል አንዳንዶቻችሁ አምልኮ ያው መጽሐፍ መኖር ከሚለው አሁን ትንሽ እሁድ 4 ሰዓት ላይ እስከ 4 ሰዓት ተኩል ነገር ሆናል አምልኮ በቃ እሷ ላይ ነው ሰው ህይወት እንደልብ ነው ይላል ከዛ ግን አብዛኛው ጊዜ ምን ተቀበለት ነው በቃ አምልኮ ሰዓት ነው ያቺ 30 ሰዓት እና አምልኮን እንዴት ነው ዲፋይን ማድረገው አምልኮስ እንዴት ነው ከዘማሪው ቢነገር ደስ ይለኛል ስለማሳ ምንም ከማለቴ በፊት እኔ ፋይናል ኦቶሪቲ አይደለሁም በዚህ ጉዳይ አምልኮ ምንድነው ስንል የኔ ኦፒኒየን ብዙ ማተር አያረግም የላሻ ኦፒኒየን ነው መጽሐፍ ቅዱስ አምልኮ ምንድነው የሚለው ጥያቄው እሱ ነው መጽሐፍ ቅዱስ ላይ አምልኮ ሰፊ ነገር ነው ውስጡ መዝሙር አለ አዎ ግን አምልኮ ብዙ ነገር ነው አምልኮ ለአምላክ ሰብሚት ማረግ ነው አንድ ሰው የሚያመልከው አምላክ ካለው ማለት ነው ማምለክ ግን ማኒፌስት የሚደረገው በብዙ ነገር ነው መጀመሪያ በሐሳብ በእምነትና በሐሳብ ነው ማለት ሪኮግኒሽን መስጠት አንድ አምላክ እንዳለ ሪኮግኒሽን መስጠት ነው ከዛ በኋላ ያንን አምላክ ወይ ዲማንድ ያረጋል ብለን እናስበው ነገር ወይም ደግሞ ያስደስተዋል ብለን እናስበው ነገር ማረግ ነው ስለዚህ እግዚአብሔርን አንድ ሰው የሚያመልክ ከሆነ እግዚአብሔር አምላኩ የሆነለት ሰው እግዚአብሔር ይፈልጋል ብሎ የሚያስበው ነገር ማረግ ነው እግዚአብሔር መዝሙር ይፈልጋል definitely መጽሐፍ ቅዱስ ላይ በጣም ነው ያየ ነው ስለዚህ አምልኮ ያ መዝሙር ያምልኮ ፓርት ነው ግን ለብቻ ግን መዝሙር ብቻ አምልኮ እንደሆነ ማሰብ ግን ያው ከመጽሐፍ ቅዱስ አንፃር ትክክለ አይሆንም ሁሉ ነገሩስ ነው ማኒፌስት የሚያደርገው አንዋኗር ላይ ማለት ያው ሁሉ ነገር ማለት ያው በአክሽን ያ በአክሽን የሚገለጥ ብቻ ራሱ አይደለም ቁጭ ብለን እናስበው ነገር ጭምር ማለት ነው ስለዚህ በአክሽን ከሚገለጡት መካከል ስግደት አምልኮ መስጠት ንግግር ከሰዎች ጋር ያለን ኮሙኒኬሽን ምናምን እንደዛ ነው የውስጥ ኢንቴንሽን ደግሞ ለምሳሌ ሰዎችን መውደድ አሁን ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ ይላል መጽሐፍ ቅዱስ ላይ ትእዛዙ ግን ምንድነው ካንድ ምዕራፍ በፊት የሰጠው ትእዛዝ ደግሞ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚል ነው ይሄ የውስጥ የፍቃድ የፍላጎት የውስጥ ነገር ነው እሱ አምልኮ ነው ስለዚህ አምልኮ በጣም ሰፊ ነገር ነው ብዬ ነው ማስበው ግን እንዲው በተለምዶ ያምልኮ ፕሮግራም አሁን ያው ሰዎች ተሰብስበው አምላካቸውን የሚያመልኩበት የሚያመሰግኑበት ከሱ ጋር በቃ ኤክስክሉሲቭሊ ከሱ ጋር የሚያሳልፉት ታይም ነው ስለዚህ በዛ መጥራቱ ፕሮብለም አለው ብዬ አላስብም እኔ ግን ያው አምልኮ ያ ብቻ ግን አይደለም እስክንሄድም ቸርች እስክንሄድም ያለው ታክሲ ውስጥም ኮያለው ጋር ያለንም ኮንቨርሴሽን እሱም አምልኮ ነው because አምላክ ያለው ሰው ስለሆንኩኝ እያንዳንዱ ነገር ሃንድል ማድረግበት ወይ አምልኮ ውስጥ
ያለ ይመስለኝ በጣም ማመሰግነው እንግዲህ ላሻ ለሰጠን በጣም ደስ የሚል ቆይታ ስላነሳናቸው ማሳቦችና ግን ያው በመጨረሻ እኔ ብቻ ጠያቂ እንዳልሆን እና እንትኑ እንዳለ ዝምትለው ሀሳብ ካለ እሱን አስተናግደን ጨርሳለት ምትለን ነገር ካለ ዱብዳሚ ሆነ በጣም ነው ማመሰግነው ስለቀረኝ። በጣም ትልቅ ነገር ነው ለእኔ ኪያሾ በጣም ኢቫንጀሊካል ኤሪያ ትልቅ ሪኮግኒሽን የተሰጠው ሾ ነው። እዛ ላይ በእውነት እንግዳውኝ በመቅረቤ ሆነስሊ በጣም ደስታ ነው የሚሰማኝ። ማትኪያ ቤተሰብ ነው ሾው ግን ያው ትልልቅ ሰዎች ኢንተርቪው የሚደረጉበት ስለሆነ ከነሱ ጋር አንድ ወንበር ላይ በመቀመጤ ለዚህ ክብር ስላበቃኝ በጣም አመሰግናለሁ። ለአድማጮቼ ደግሞ ታግሳችሁ ስላዳመጣችሁ በጣም ነው ማመሰግነው። ጌታ ኢየሱስ ይባርካችሁ። እንደገና መዝሙር ሰምታችሁ በጣም ኢንካሬጅ ላረጋችሁኝ ሰዎች በጣም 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 ጌታ ኢየሱስ ይባርካችሁ። በጣም ነው ማመሰግነው። አሁን ቀጥሎ ስላንተ ሚል ፕሮጀክት ደግሞ እየሰራን ነው። የዛሬ ወር 15 ቀን ሪከርድ ይደረጋል። most probably በሁለት ወር ውስጥ ምናምን አቬለብል እንዲሆን ለሰው እንጥራለን። ስለዚህ በዛ በየትኛው መንገድ ለታግዙን የምትችሉ ሰዎች ከጎናችን እንድትቆሙና የእግዚአብሔር መንግስት ስራ ስለሆነ እና ሁላችንም በእግዚአብሔር መንግስት ውስጥ አብረን ሰራተኞች ስለሆንን ሁላችሁም የምትችሉት እንድታደርጉ እንድትጸልዩልን እንድትደግፉን ለኔም ፐርሰናሊ እንድትጸልዩልኝ በጣም በትህትና ጠይቃለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ስላንተ ተጠናቆ ሲወጣ እንደገና ደግሞ አድማጮች ከሰሙት በኋላ እንደዚሁ ተመልሰን እንደምንገናኝ ተስፋ አደርጋለሁ። ያው ጊዜ እንደሚኖርህ በደስታ ደግሞ እንደዚህ እንጫወታለን። ተመልካቾች ከላሻ ጋር ያደረግነው ቆይታ ይህን ይመስል ነበረ። እሱም እንዳነሳላችሁ እኔም በዛ ላይ ሀሳቡን ማጠንከር ፈልጋለሁ። ሚዲያነት ትልልቅ ፕሮጀክቶች ሲኖሩን በተለይ ወጣቶቹ በሚያደርጉት እንቅስቃሴ ላይ ወዳጆች በሙሉ ጠጋ ብለን በሚያስፈልግ ነገር አብረናቸው ድንቆ የሚያስፈልገውን ነገር ከበር በማድረግ በትንሹም በትልቁ በአቅማችን በማድረግ ለሚመጣው ትውልድ አንድ ጥሩ ነገር ትልልቅ ፕሮጀክቶችን አስቀምጠን በመሄድ ያንን እንድታደርጉ ሀሳቤን ላነሳላችሁ ፈልጋለሁ። ምክራችሁን ሀሳባችሁን ሁሉ እንድትተውልን አደራ ማለት ፈልጋለሁ። ሳምንት በተመሳሳይ ሰዓት ከሌላ እንግዳ ጋር ነው አብራችሁን ቆየው። አዘጋጅ የማቀርብላችሁ አቢታ ደለክያ ነኝ። ሰብስክራይብ ማድረግ እንዳትረሱ ደግሞ በዚሁ አደራ ማለት ፈልጋለሁ። እስከ ሳምንት መልካም ሳምንት። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ለቻናላችን እንግዳ ከሆኑ እዚህ ስር ያለውን ክሊክ በማድረግ ሰብስክራይብ በማድረግ ከኛ ጋር አብረውን እንዲጓዙ ጥሪ እናስተላልፋለን። ያለፉ ፕሮግራሞቻችንን እዚህ በቀኝ በኩል ያሉትን ቪዲዮዎች ክሊክ በማድረግ እንድትከታተሉ ደግሞ ግብዣችን ነው። ለሌሎች ሰዎች ላይክ፣ ሼር፣ ኮሜንት በማድረግ ደግሞ መልእክታችንን እንድታደርሱ ጥሪ እናስተላልፋለን። አቤት አደለ ነኝ። እናመሰግናለን።